ፌዴራሉም በየደረጃ ያለው በከተማችን አንድም አይነት የጸጥታ ችግር እንዳይፈጠር ሌት ተቀን እየሰራ እንደሆነ ባነሳሁት ጉዳይ ላይ ያው እስከ ታችኛው እርከን በመንደር አደረጃጀት በብሎ በርካታ በጎ ፈቃደኛ በየአካባቢው ጠንካራ የጸጥታ ስራ እየሰሩ ነው። በዚህም ሂደት ውስጥ ጸጉረ ለውጦች በዚህ ሂደት ውስጥ ያሉ ተጠርጣሪዎችም በዚህ ሂደት ውስጥ የያዝንበት ሁኔታ አለ። በመጨረሻ ማንሳትና ማመስገን ፈልገው ህብረተሰቡ የከተማውን ሰላም ለመጠበቅ እያደረገ ያለው ተሳትፎ እጅግ ከፍተኛ ነው። በእያንዳንዱ በየአካባቢ ህዝቡ እንዳይረጋጋ የሚቀሰቅሱ ሐሰተኛ ወሬ የሚነዙ ከተማ ውስጥ የጸጥታ ችግር እንዳለ የሽብር ኃይሉም ነገ ከነገ ወዲያ ደረሰ በሚል የሚያስበረግጉ ኃይላትም በዚህ ሂደት ውስጥ ህብረተሰቡ እየጠቆመ ነው። ሌላው ማንሳት የምፈልገው እንግዲህ ከዚህ ቀደምም ባሳለፍነው ጊዜ የተኩስ አቁሙ ሲቋረጥ ወይም ደግሞ የተኩስ አቁም ስምምነት ተደርሶ ሰራዊታችን ከመቀሌ ሲወጣ ያንን መነሻ አድርጎ ሲጨፍር ደስታውን ሲገልጽ የነበረ በተመሳሳይ አሁንም ወደ አዲስ አበባ ተቃርቧል፣ ለመግባት ጥቂት ቀን ቀርቧል በሚል በእንደዚህ አይነት ሴሌብሬት ለማድረግ ደስታውን ለመግለጽ የሚያደርጉ ኃይሎች ነበሩ። ቅድም ባነሳሁት መነሻነት የጸጥታ ኃይሉ ባደረገው ጠንካራ ስራ በዚህ ሂደትም ውስጥ የተሳተፉ ተጠርጣሪዎች ይዘን ምርመራ እያጠራን ነው። ከዛ ውጭ የአጠቃላይ ሂደቱ ላይ ቅድም ሳነሳው እንደነበረ አንዱ በቀጣይም ቢጠናከር ህብረተሰቡ አሁንም የጀመረውን ጥቆማ አጠናክሮ እንዲቀጥል ነው ማሳሰብ። መላው ሰላም ወዳድ ህዝባችን፣ ህብረተሰባችን፣ የሚዲያ አካላት፣ በየደረጃው ያለው አመራሩም ጭምር አቅምና ዝግጅትም ያለን መሆኑ ስልት ማደናገር፣ አሉባልታ መንዛት ያልሆነውን ተፈጠረ በሚል ስለሆነ ህብረተሰቡ እንዲህ አይነት በሬ ወለድ ወሬዎች ሲመጡ ወደ ጎን በመተው ከጸጥታ ኃይሉ ጋር የጀመረውን ስራ አጠናክሮ እንዲቀጥል ነው ማሳሰብ የምንፈልገው። ስለዚህ ያገኘናቸው ውጤቶች አሉ። ይሄ ከህዝባችን ጋር በመሆን ነው። ከተማ ውስጥ አሁንም በእርግጠኝነት ማሳሰብ የምንፈልገው የሽብር ኃይሉ ወደዚህ ይመጣል የሚለው ነገር ህልም ካልሆነ በስተቀር የጸጥታ ኃይሉ መስዋዕት በመሆን የህዝቡን ሰላም ለማረጋገጥ ዝግጁ መሆኑን በኮሚሽኑም በመላ የጸጥታ ግብረ ኃይል ስም ለመግለጽ እወዳለሁ። አመሰግናለሁ። ባለፈውም በዚህ መንገድ የኢኮኖሚ ምንጭ በኢኮኖሚ ሲደግፉ የነበረው የጸጥታ የሽብር ኃይሉ በሀሳብም የሚደግፍ እንግዲህ የሽብር አዋጁ በግልጽ የተደነገገ ነው። በዚህ ሂደት ውስጥ የተሳተፉ በወንጀል ተጠያቂ የሚሆኑ አንዳንዶቹ ጉዳያቸው ተይዞ በምርመራ ያሉ ናቸው። አሁንም ደግሞ ተሳትፏል ብለን የምናነሳቸው ጉዳያቸው በምርመራ ሂደት ያሉ በዋስ የወጡ በዚህ ሂደት ውስጥ ደግሞ የተሳተፉ ግለሰቦች አሉ። በቁጥር መግለጽ አስፈላጊ ባይሆንም ነገር ግን አንዱ ጉዳይ በዚህ ሂደት ውስጥ ይሳል ሊኖር የሚችል የኢኮኖሚ በኢኮኖሚ ውስጥ እንግዲህ የንግድ ህጉ በራሱ እርምጃ መውሰድ ሊኖር ይችላል። በንግድ ህጉ የተቀመጡ የንግድ ፍቃድ የመሰረዝ የንግድ የማገድ እና የመሳሰሉት እርምጃ በንግድ ቢሮ እና በሚመለከታቸው ተቋማት የሚወሰድ እርምጃ ቢሆንም የጸጥታ ኃይሉ ግን ዋናው ከወንጀል ጋር በተያያዙ ጉዳዮች ናቸው። አብዛኛው የተፈጸሙት ጉዳይ በእነዚህ በንግድ ድርጅቶችም ሁለተኛ የኢኮኖሚ ምንጭነት ታውቀው በኢኮኖሚ በቀጥታ የተሳተፉ የንግድ ድርጅቶች ለጁንታው በቀጥታ ድጋፍ የሚያደርጉ ድርጅቶች አልተከፈቱም፣ ሊከፈቱም አይችልም። በዚህ ሂደት ውስጥ የሚሳተፍ አሁንም ደግመን ደጋግመን ማሳሰብ የምንፈልገው ንግድ ፍቃድ ያገኘው ህጋዊ በሆነ መንገድ ሊነግድ ነው። የሽብር ድርጊት የሚፈጸምባቸው ከወንጀል ጋር የተያዙ ጉዳዮች የሚፈጸምባቸው የንግድ ድርጅቶች አሁንም ጠንካራ እርምጃ ነው። በሰሞኑም በዚህ ሂደት ውስጥ ሲሳተፉ ያገኘ ናቸው እርምጃ ተወስዷል። ይህም እርምጃ ተጠናክሮ ነው የሚቀጥለው። ስለዚህ ህብረተሰቡ ምናልባት በማጥራት ሂደት በመጀመሪያ በተወሰደ እርምጃ ወቅት በነበሩ አንዳንድ ጉዳያቸው ጣርቶ በጣም ቀላል የሆኑ ችግር ውስጥ የነበሩ ዋና ተዋናኝ ያልነበሩ አልፎ አልፎ የተከፈቱ ሊኖር ይችላል። ያው ሙሉ በሙሉ ሁሉም የንግድ ድርጅት ዘግቶ መሄዱን ከኢኮኖሚ አንጻር የራሱ አስተዋጽኦ ስላለው እንጂ በዋናነት ቅድም ስታነሱት እንደነበረው በቀጥታ ለጁንታው ድጋፍ ሲያደርጉ የነበረው በኢኮኖሚ በዛ ውስጥ የተሳተፉ የንግድ ድርጅቶች የንግድ ድርጅቱን የማሸግ ብቻ ሳይሆን ከዚህ እየጠቆመ ነው። ስለዚህ ይሄም የዛው ስራ አካል ስለሆነ ሀገር ለማፍረስ የሚያልም
ልክ ይሄ ሀገር ካልፈረሰ እኔ አልኖርም ብሎ ሲቃዥ የሚያድር ኃይልን በየትኛውም መንገድ የሚደግፍ አካል አሁንም አቋማችን ጠንካራ ነው፣ እርምጃ እንወስዳለን። ከሀገር የሚበልጥ ከሀገር እና ከህዝብ የሚበልጥ ነገር አንድም ነገር ስለሌለ በከተማችን ውስጥ አንድም አይነት በዚህ ሂደት ውስጥ የሚሳተፍ ካለ አሁንም ጠንካራ እርምጃ እንደምንወስድ ማሳሰብ ነው የምንፈልገው። የጀመርነውን አሁንም በህጉ መሰረት በአስቸኳይ ጊዜ አዋጁ ቅድም ሳነሳው እንደነበረው በተከለከሉ አሉ፣ ግዴታዎች አሉ፣ በግልጽ ተገልጿል። ይህን የሚተላለፍ አካል አሁንም እርምጃችን ተጠናክሮ እንደሚቀጥል ለማሳሰብ ነው የምፈልገው። በችግሩ መነሻነት ካልሆነ መስተቀር አንዳንድ ጊዜ በተሳሳተ መንገድ የሚተረጎሙ ነገሮች አሉ። ስለዚህ የብሔር ጉዳይ፣ የሃይማኖት ጉዳይ፣ የጾታ ጉዳይ እዚህ ውስጥ ግምት ውስጥ ሊገባ አይችልም። በሚፈጥሩት ሽብር፣ በሚነዙት ወሬ አሉባልታ ከየትኛውም ብሔር፣ ከየትኛውም ሃይማኖት፣ ከየትኛውም ጾታ ውስጥ ያሉ በቁጥጥር ስር ተጠርጣሪዎች በቁጥጥር ስር መዋላቸውን ነው ለመግለጽ የምፈልገው እና በሁሉም አካባቢ ይህ ስራ አሁንም ተጠናክሮ እንደሚቀጥል መታወቅ አለበት። ስለዚህ የሚዲያም አካላት ሌሎችም አሁንም የጀመርነውን ከተማችን ሰላም የማድረግ ጉዳይ ላይ ከጎናችን ሆናችሁ እንድታግዙን እና መረጃም ለህዝቡ በተገቢው እንድታደርሱ በፖሊስ ያልተገለጸ ያልተረጋገጠ መረጃዎችንም ከማሰራጨት የሚዲያ አካላትም በዚህ አጋጣሚ ያው ለሰላሙ ከምታደርጉት አስተዋጽኦ ባሻገር እነዚህ ሀሰተኛ አሉባልታ በጸጥታ ኃይሉም በተገቢው ያልታወቁ መረጃዎች ወደ ህዝቡ እንዳይደርስ የበኩላችን ሚና እንድትወጡ ለማሳሰብ እንፈልጋለን። መላ ህዝባችን የጀመረውን ድጋፍ ቅድም ባነሳሁት መንገድ በጎናችን ሆኖ የከተማችን ሰላም በጋራ መስራት አለበት የሚል ነው። አመሰግናለሁ።